በሩሲያ የተዘረፈው SR-71 የአሜሪካው ጥቁር አሞራ የሩሲያውን SR-400 እያበሳጨው ነው። በአሜሪካ በመሸወዷ ሩሲያን እብድ የሚያደርጋት አንድ ነገር አለ። ባንድ የጦር ጀት ተሸውዳለችም። እስካሁን ድረስ ሚስጥሩ አልተገለጠላትም። በዩክሬን ሰማይ ላይ SR-400 ጸረ ሚሳኤሎቿን ፉኛ እያበሳጫቸው ነው። SR-71 ይባላል። SR-71 ከመቶ ሺህ ጫማ ከፍታ በላይ ተሰቅሎ ከድምፅ ከሶስት በላይ እጥፍ የሚከንፍ ተወዳዳሪ የሌለው የዓለማችን ቁጥር አንድ የስለላ ፕሌን ነው። እጅግ አስፈሪ የሚያደርገው ታምራዊ የሚመስል ብቃት አለው። የሚታወቅበት ስሙ ዘብላክ በርድ ወይንም ጥቁሩ ወፍ በሚል ነው። ሲያዩት ቁራን የሚመስለው ጥቁር ነው። በሰማይ ላይ ሲምዘገዘግ ጥቁር ንስር ወይንም የሳጥናኤል መልክተኛ የሆነ ግዙፍ ቁራን ይመስላል። በመድር ከተከሰተ 30 ዓመታት ያስቆጠረው SR-71 ከከፍታው ላይ መጥቶ ለመጣል ተለያዩ አግራት ላይ ከሩሲያ 4000 ሚሳኤሎች ተተኩሰውበታል። አንዱም መጥቶ ሊጥለው አልቻለም። መንፈስ ነው ይሉታል። ተኩስበት አይመታም። የሩሲያው SR-400 ጸረ ሚሳኤልና ጸረ አውሮፕላን ደግሞ የሳት ነበልባሉን ተፍቶበታል። ፈጽሞ ሊያገኘው ግን አልቻለም። ሰማይ ላይ ሲገለባበጥና ሲወረወር ሰው የሚይዘው ወይም ደግሞ የቴክኖሎጂ ውጤት ሳይሆን በራሱ ነፍስ የሚንቀሳቀስ ፍጡር ነው የሚመስለው። ሲፈልግ ምድር ልሶ ይወረወራል፣ ሲለው ደግሞ እንደ ንስር ሰማይ ሰማያትን ሰንጥቆ ይወነጨፋል። የሩሲያው SR-400 ሊያገኘው ያልቻለውም በዚህ ጸባዩ ነው ይባላል። የሚሰቀልበት የከፍታ ጣሪያና የተገጠመለት መሳሪያ ገና የሚሳኤል ጥቃት ሊፈጸምበት ሲል አታክ የሚል ድምፅ ቀድሞ በማሰማት ወዲያውኑ እሳቱን በማዝነብ ስለሚያከሽፍ ነው። አይተነፍስም፣ ሕይወት የለውም። ትንፋሹ እሳት ብቻ ነው። እሳት እየተፋ መረጃ ይሰበስባል፣ ሲለው ይተኩሳል። ራሱን በመከላከል ደግሞ ወደር የለውም። የተገጠመለት ካሜራ ከመቶ ኪሎ ሜትሮች ርቀት ላይ ሁሉንም ቁልጭ አድርጎ የሚያሳይ ነው። የመቶ ንስሮችን አይን የያዘ ጥቁር ጥላሞት ነው። ይህንን ፕሌን ለመስራት አሜሪካ ስታቅድ ይህንን መስራት የምትችለው የቲታኒየም ብረትን ለማግኘት ከቻለች ብቻ እንደሆነ ታውቅ ነበርም። ብረቱን ለማግኘትም ሲአይኤ ዓለምን ዞረም፣ አላገኘም። የባላንጣውን አገር አሰሰም። ቲታኒየሙ የሚገኘው በሩሲያ ብቻ መሆኑን አረጋገጠም። ቲታኒየሙን ብረት ውድ ዋጋ አሰፍሮ በሌላ ካምፓኒ በኩል ከሩሲያ ወደ አሜሪካ ጋዘው። ይህንን ሲያደርግ ሲአይኤ ቲታኒየሙን ለምን ዓላማ እንደሚፈልገው በጥብቅ ምስጢር ይዞት ቆየም። የሚፈለገውን የቲታኒየም ክምችት ከደረሰ በኋላ 32 ብላክ በርድን መስራቱን ለዓለምም ለሩሲያም ነገራትም። እጄን በእጄ ማለት ይኸው ነው። ሩሲያ የተደፈረችው ከራሷ በተዘረፈው የቲታኒየም ብረት በተሰራው ጥቁር ወፍ ነው። ሩሲያ ጨርቋን ጣለችም። እስከዛሬም ሩሲያ የምታብድበት የአስከፊ ታሪኳ አካል ሆኗል። እስከዛሬም ግን SR-71 ብላክበርድ በሌላ አገር ሰማይ ላይ ልታወርደው ሩሲያ ሚሳኤሎች ታዘንብበት እንጂ SR-71 ግን ራሱን ይዞ የሩሲያና የቻይናን አየር ክልል እስከዛሬ ደፍሮ አልረገጠም። SR-71 የመጀመሪያው በረራውን ያደረገው ካሊፎርኒያ ውስጥ በታህሳስ 22 ቀን 1964 ዓ.ም ነበር። የተሳኩ ተልእኮችን አድርጓል። ማመር ጋዳፊን የሰለለውና ለሞት ያበቃውም ይኸው ጥቁር ወፍ ነው። ወደ ሊቢያ ሲበር የሾፈሩት ሜጀር ብሪያን ሹል ነበሩም። ከጋዳፊ ሚሳኤሎች እንደ ጉድ እየተሽሎኮሎከ አምልጧል። አንድም ቦታ ላይ ጥቃት አልተፈጸመበትም። እርሱ ጥቁር ወፍ ብቻ ሳይሆን ጥቁር አስማትም ጭምር ነው። በሰሜን ቪየትናም ላይ በተደረጉ የስለላ ተልእኮች ላይ ጥቁር ጋሻ የሚል ስያሜ ተሰጥቶት ተሳትፏል። በርካታ ኦፕሬሽኖችን በስኬት አጠናቋል። ጥቁር ወፍ በሳምንት አንድ ጊዜ መብረር ይኖርበታል። አንድ ተልእኮ ከተሰጠው በኋላ ለቀናት ሕክምና ይደረግለታል። አሜሪካ እንደ ነፍሷ ትጠነቀቅለታለችም። እንደ አውሮፓውያን አቆጣጠር በ1968 የብላክበርድ የስለላ ተልእኮ በሰሜን ቪየትናምና ላኦስ ከጀመረበት ጊዜ አንስቶም የሳር ሰባንዶች በአማካይ ሳምንት አንድ ስለላ ያካሄዳሉ። በቀን አንድ ጥቁር ወፍ ከአሜሪካ ምድር ይወጣል። ይህ ጥቁር ወፍ እስካሁን ድረስ 3551 ተልኮች ላይ ተሳትፏል። 11008 ሰዓታትን በአየር ላይ በሯል። የሩሲያና የቻይናን ሚሳኤሎች በሰማይ ላይ እያጫወተ ዳርዳሩን ከንፏል።
ደፍሮይግ ባንጂ የሩሲያንና የቻይናን ጸረ ሚሳኤሎች አበሳይቷል። ጥቁር ወፍ ጭሱ ሰዓት ነው። ሌላ ሀገር እስካሁን ድረስ አመሳስሎ እንኳን ሊያመርተው አልቻለም። በዩክሬን ሰማይ ላይ ደጋግሞ ታይቷል። የሩሲያን ሞስኮቭ መርከብ በኔፕቱን እንድትመታ መረጃውን ለዩክሬን ጦር የሰጠው ይህ ጥቁር ወፍ ነው። የሩሲያ የነዳጅ ዴፖች በዩክሬን ጦር እንዲመቱ ካርታውን ያቀበለውም የሆነው ይባላል። ሩሲያ በራሷ ግዛት ደፍሮ መግባት ባይችልም በዩክሬን ሰማይ ላይ ግን እያበሳጫታለም። ትተኩስበታለች፣ ሽል እያለ ያመልጣታል። ቻይናም አይኗን ጠበብ አድርጋ ደጋግማ አልማበታለችም፣ ግና አላገኘችውም። ሶሪያ ላይ የሩሲያ ጸረ ሚሳኤሎች ገና ሲያዩት የእሳት ቀላቸውን ወደ ሰማይ አክተልትለውበታል። ጥቁር ወፉ ግን አይገኝም። እስካሁን ድረስ በታሪኩ ሁለት ጊዜ ተከስክሷል። አንዴ በቪየትናሙ ጦርነት ወቅት ሲሆን፣ ሌላ ጊዜ ደግሞ ከራዳር ርቆ በመብረሩ ምክንያት እዛው አሜሪካ ውስጥ ሊከሰከስ ችሏል። ሁለቱም በሚሳኤል ተመቶ ሳይሆን በስህተት እየተከሰከሰ ነው። ጥቁሩን ወፍ የሚመታ ሚሳኤል እስካሁን ድረስ አልተገኘም። ሩሲያን ግን አያምናትም። ግዛቷን ጥሶ ገብቶ አያውቅም። የማይገባው ሩሲያ ምን እንዳላት ስለማያውቅ ነው። ቢመታና በሩሲያ ምድር ላይ ቢወድቅ መመታቱ አይደለም አሜሪካን የሚያሳስባትም። ሩሲያ የነን ጥቁር ወፍ ናሙናውን ወይንም ቅሪተ አካሉን ካገኘች ወር ባልሞላ ጊዜ ውስጥ አመሳስላ ትሰሯለችም። የተሰራበት ቁሱ ከራሷ የተወሰደ ነው። ቀላል ነበርም፣ ግን ደፍሮ ወደ ሩሲያ ግዛት አይገባም። የሩሲያ ሚሳኤሎች በዩክሬን ሰማይ ላይ በጥብቅ እያደኑት ይገኛሉ። እርሱ ግን ብቅ ብሎ ይመለሳል እንጂ በሚሳኤል እስኪጨረገድ ድረስ ጊዜ አይሰጥም። ጥቁሩ ወፍ አሜሪካ በብቸኝነት የምታመርተው ሲሆን ለእንግሊዝና ለጃፓን እንደሰጠቻቸው ይነገራል። ይህን እንጀት ለአጋሯ ኔቶ እንኳን አለመስጠቷ ምን ያህል እንደምትወደው ማረጋገጫ ነው ይባላል። ፑቲን ይህንን ጥቁር ወፍ አድኖ ለሚያመጣላቸው ዳጎስ ያለ ሽልማት ይሰጣሉ። ጥቁሩ ወፍ በዩክሬን ሰማይ ላይ ወጣ ገባ የሚለውን ነገር ማቆም ካልቻለም ፑቲን በእጃቸው ሊያስገቡት ይችላሉ እየተባለ ነው። በእርግጥ ፑቲን እንደ ሚግ 30ና ኤስዩ 57 አይነት የአምስተኛ ትውልድ ተወንጫፊ ጀቶች ባለቤት ናቸው። ቢሆኑም ግን ይህንን ባለግርማ ሞገስ ጥላሞት መሳይ ጥቁር ወፍ መታጠቅ ይፈልጋሉ። ይህንን ጀት የሚስተካከሉት የሩሲያ ሚግ 30ና ኤስዩ 57 የመሳሰሉት ቢኖሯትም ይህንን ጀት የሚስተካከሉ ሩሲያ ሚግ 30ና ኤስዩ 57ን የመሰሉ ቢኖሯትም ጥቁሩን ወፍ ግን በእጇ ማስገባት ትፈልጋለችም። ከዚሁ የአሜሪካ ጥቁር ወፍ ጋር በብቃት የሚመሳሰሉት የቻይናዎቹ ጂ20 ጀቶች እንደሆኑ ይነገራል። ጂ20 ተዋጊ ጀቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ የነበረ ሲሆን በኋላ ላይ ግን ቻይና በራሷ ባመረተቻቸው መንትያ ሞተሮች እንደተካቸው ይነገራል። በችንግዱ ኤርክራፍት ግሩፕ የሚመረተው ጂ20 ተዋጊ ጀት የመጀመሪያው በረራውን በፈረንጆቹ 2011 ያካሄደ ሲሆን በ2017 በስራ ላይ እንደዋለም ተነግሯል። በሰዓት እስከ 2100 ኪሎ ሜትር ድረስ መብረር ይችላል የተባለለት ጂ20 ተዋጊ ጀት 19390 ኪሎ ግራም ክብደት አለው ተብሏል። ከአሜሪካው ጥቁር ወፍ ጋር ሲነጻጸር ተመሳሳይነት አላቸው። ጂ20 ተዋጊ ጀት ቻይና የዓለማችን ቀዳሚ ስውር ተዋጊ ጀት ተብለው የሚነገርላቸው የአሜሪካው ጥቁር ወፍ F-22 እና F-35 ተዋጊ ጀቶች የሰጠችው ምላሽ መሆኑ ይነገራል። በአሁኑ ወቅት 200 ጂ20 ተዋጊ ጀቶች የቻይና ህዝቦች ነጻነት ሰራዊት ተብሎ በሚጠራው የቻይና ጦር አየር ኃይል አገልግሎት እየሰጡ ነው። ቻይና አየር ክልሏን ለሚጥሱ የማንኛውም አገር ተዋጊ ጀቶች ምላሽ የምትሰጠው በእነዚህ ጂ20 ተዋጊ ጀቶች መሆኑ ይታወቃል። በነገራችን ላይ በሰማይ ላይ አባሮሽ የአሜሪካውን ጥቁር ወፍ የሚደርስበት የለም ይባላል። ይህ ጥቁር ወፍ በዩክሬን ሰማይ ላይ መመላለሱን ካላቆመም ለመጀመሪያ ጊዜ ተመቶ በሩሲያ እጅ ሊወድቅ ይችላል እየተባለ ነው። እኛ በቃን፣ መልካም ጊዜን ተመኘን። ምናዲስን ሰብስክራይብ በማድረግ የደውል ምልክቱን መጫኑን አይርሱም።